ኢትዮጵያ እየገቡ ነው ይላል ጀማው ሰላም ዩቲዩብ እንዴት ናችሁ? እንደተለመደው በሌላ ቪዲዮ ተመልሻለሁ። የቲክቶከሮች ያዘጋጁት ጨዋታ በ35 ሜዳ ከማይኮ ከጀለሲ ጋር መጥቻለሁ። ማይክ እንዴት ነሽ? አዶ ባክሽ ግን እየዛኩ ነው በጣም። አረ 3 ሰዓት ነው የሚጀምረው እናም ብለውን እኛ ከመጣን ቆየን ግን ምጪቱ ራሱ አይመስለኝም። ያሳጋጁ ከነ ቱቱቱ ፋሚሊ ምን አለ ነገር አሉ እዚህ ጋር እና ቱቱ እንዴ አንተ እንደዚህ ፈላሉ እንዴ? ቱቱቱ ይላል ቱቱቱ ፋሚሊ ጋር አዳሉ ልጆች ናቸው ይመጭኛል። እና እንግዲህ እዚህ መተን ሜዳው ተይዞባቸዋል መሰለኝ ምጪቱ አይመስለኝም። እናት ሲያሳዝኑ ቱቱ ይማን ኪሳራ ሜዶ ግን ፒስ ነው። ያ ሜዶ አሪፍ ነው በጣም። አንተ ናሽናል ቲሞች የሴቶቹ ሊገቡ ነው መሰለኝ። ሜዳው ይሄን ይመስላል በጣም ሰፊ። እኔ ራሱ እዚህ ጋር ብጭት ኳስ ብንነካካ ምናን ነገር ዛሬ ስንት አመት መሰራችሁ ኳስ ያቆምኩት? ምን ያልከኝ ደላል አሁንም ተጫውታለሁ እኔ መናስዬ። ሚኪ አሁንም ትጫውታለች ኳስ እኔ ግን አቆሚያለሁ። ቪዲዮ ከፈለጋችሁ ቲክቶክ ላይ ገብታችሁ ማየት ትችላላችሁ። አዳዲስ ቪዲዮዎች አሁን እንጀምራለሁ። አዎ እና እሺ ወደ ፕሮግራም እዚ ሚኪ አሁን እንት ሊጀምር ነውና ቲክቶክ ጀምሯል ገብታችሁ ፎሎ አድርጉት። እና እንግዲህ እስኪ ጀመር እንጠብቃለን ማለት ነው። እነዚህ ምን ነበር ያልከኝ? ናሽናል ቲም አራባክ የሴቶች ናሽናል ቲም በመስቀል ፍላወር 35 ሜዳ አንደር 20 ትሬሊንግ አላችሁ መሰለኝ ዛሬ። የተረበሸ ቀን ነው እንዴ? ፕሮግራም ሳይዙ ምን እንዴት ይመጣሉ እንደዚህ? ቲክቶከሮቹም ያዘጋጁት ሊከስርባቸው ነው። እኛ እነሱን ለማየት ከነሱ ጋር ልንቀርጽ ቪዲዮ ልንሰራ ማመጣን ኪዛራ ነው ይላል። አ ፉትሳሊ እዛ ጋር ፉትሳል አለ። ያው ስፒከር ምናምን እያመጡ ነው። አጊ አጊ እና ቱቱቱ ፋሚሊ እየገቡ ነው። እዛ ጋር ከታያችሁ ላሳያችሁ። እዛ ጋር ስፒከር ይዞ እየሄዱ እና ዩቲዩብ ተከታተሉ። ያለውን ነገር አብረን እንቀርጻለን እና ያለውን ማስተማር እንደጠቅ ይመስላል። ይድረስ ከመጣን ላይቀር የገና ለጀ ብቻ ተጠሩ አሰለ ብቻ ይሰሩ ነው መሰለኝ። የኢትዮጵያ ፕሪሚየር ሊግ አንደር 20 እዚህ ጋር እየሰሩ ነው ትሬኒንግ። እነሱን ባጋጣሚ ስንመጣ ይያሉ ተናጫው ስቲል ስኳድ አልተጀመረም። እዚህ ጋር በረኞቹ ትሬኒንግ እየሰሩ ነው። እንዴት ነው የሚሰሩት የሚለውን ነገር አብረን ያለ እዚህ ጋር አሉ ቲክቶከሮቹ እንትን እያደረጉ ቪዲዮ ምናምን እየሰሩ ነው እዚህ ጋር። እና እንግዲህ ዩቲዩብ ተከታተሉ ወደከለኛው ቪዲዮ እነሱ እስኪጀምሩ ድረስ እንግዲህ እንጠብቃለን። ሜዳው እንደዚህ ነው በቃ ትሬሊንግ እያየን ነው በቃ ይመቻል። እስቲ እንትን ጥያቄ እንጠይቃችሁ ምናምን ነገር ይተባባል ለቲክቶክ ቪዲዮ ምናምን ነው። ሚኪ ፈርቷል። አለነዚህ በጣም መልከኛ ስሉ አራጅ ታገኛለ እንዴ? ኮን ጠይቃችሁ አሁንሽ ሰውራ ማሰታ ወራ ሳይያችሁ ጨክናችሁ አራ እንትኑን እያስገቡት ነው። ይሄ ምንድን አሰናለም ፎቶዋቸው ምን አንድ ነገር አጥቷል እኮ ማንስተር በዚህ በኩል አርሰናል በዚህ በኩል አሪፍ አሪፍ ጨዋታ ይመስላል። ከታተሉ እንዳመልጣችሁ ይጀምር ድረስ
Yes, sir.
ያርገ ስፖን ይቀርብ ታካ ተጀመረ ይላል ማንቸስተር ካርሰናል የኢትዮጵያ ቲክቶከሮች ታዋቂ ቲክቶከሮች ጌም ተጀመሩል ይላል እዚጋ ብዙ ማላቃቸው አሉ ግን እንግዲህ ዘምብላን እንቀርጻለ ማለት ነው ወዲ አረብኛ ኮሚዳተር ድ ድ ድ ما له طلاج ونات ها ولا قطر يلال بلاو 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 ዩናይትድዎች ዝም ብለው ነው የሚያጠቁት በስማ ምንም ተፍተፍ እንኳን አላሉ እነዚህ አርሰናሎች በጣም ሳይወሩ ነበር ያስቀምጡ ነበር ግን እኔ የማንም ደጋፊ አይደለሁም ጋይስ ዝም ብለን ነው መንቀርጸው አው ኮሚታተር ባረብኛ ነው ጠዴ ነው ይመቻል ደስ ይላል ስለዚህ በስማ እቲ በዚህ አይነትማ ጉድ ራሱ ዝም ብሎ ነው የሚገባው ማለት ነው። የኢትዮጵያ ፕሪሚየር ሊግ ነው ይበስ ወጥላል። ቢያንስ ስለለበሱት ማሊያ ቢጫውቱ መልካም ነው። አዴ ፔናልቲ ተሰጠ ፔናልቲ ባላው ማንቸስተር ዩናይትድ ፔናልቲ አገኝ ይላል ማና ዩናይትድ ፋንስ አበሩ ፔናልቲ በረኞ ምን አስቡ ነው በእጁ ያዘው አረ በጇላ ያዘው ምድክርክር በስማ ማኑ ከቦክስ ውጪ አላዘን በጁ ማን ነው የሚመተው ከማንቼ ፋን ከማንቸስተር ዩናይትድ ፋንስ ማን እንደሚመታ እናያለን እኛ የተቀመጠን በቦታ ፀሐይ ነው በስማ ይደብደበኝ ነው ፀሐዩ ይመታ ነው ይላል አ 17 ቁጥር እንዴ ቅጣት ምት ነው ፔናልቲ መስሎኝ እኮ ግን ፔናልቲ ነበር መሆን የነበረበት ያው ዳኛው ቅጣት ምት ሰጥቷል ማይክማን ነው እና ไม่ชูมันนะอ่าๆๆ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 อ่าๆ
فاول فاول
እንግዲህ ዩቲዩብ ማንቸስተር ስለዚህ ተነብረ ያለ አራት ለሁለት ማንቸስተር ዩናይትድ አሸንፏል። አሁን የዋንጫ ፕሮግራም ሊካሄድ ነው። ተከታተሉ። ጧቶ ብዙም ባያዝናናም ግን አይተናል። ስለዚህ ተከታተሉ። ይተም እንዳትሄዱ። ምንም አይደለም። አሪፍ ነው። በርቱ ላችኋለሁ። በዚህ እንደዚህ ውቅ ሌላም ሊቨርፑል ከአርሰናል ከዩናይትድ ያዘጋጃችሁ ደግሞ እኛም እንመጣለን። ይመቻቹ። ወደ ዋንጫው ፕሮሰስ ስርዓት እንሄዳለን። የመቻቹ ማንቸስተር ዩናይትድ አራት ለሁለት አሸንፏል። አራት ለሁለት ነው።
ማንቸስተር ዩናይትድ ዋንጫውን አነሱታል 4-2 በማሸነፍ ታስካው አብራክ ስለነበራችሁ ከመጣናለን እሱን እየወጣን እናወራለን ችግር የለም እሱን እየወጣን እናወራለን